የገቢዎች ሚኒስቴር ከግብር ከፋዮቹ ጋር ተቀራርቦ ለመስራት በተለያየ ጊዜ የውይይት መድረኮችን እያዘጋጀ ይገኛል። በስካይ ላይት ሆቴል ከከፍተኛ ግብር ከፋዮች ጋር የተደረገው የውይይት መድረክም አንዱ ማሳያ ነው። በውይይት መድረኩ ላይ የብሔራዊ ባንክ ገዢ ዶክተር ይናገር ደሴን ጨምሮ ባለድርሻ አካላት ተሳትፈውበታል። የውይይት መድረኩን የከፈቱት የገቢዎች ሚኒስትር አቶ ላቃያለው በሰባት ወራት ከፍተኛ ገቢ መሰብሰብ መቻሉን አንስተው ለዚህም የከፍተኛ ግብር ከፋዮች አስተዋጽኦ ከፍተኛ መሆኑን ተናግረዋል። ሁላችንም እንደምንገነዘበው መንግስት የሀገር ሉዓላዊነት ለማስከበርና ለመጠበቅ የውስጥ ጸጥታንና ሰላምን ለማስፈን የምላተ ህዝቡን ማህበራዊና ኢኮኖሚያዊ መስተጋብሮችንና ግንኙነቶችን የሚያጎለብቱና የሚያሳልጡ መሰረተ ልማቶችን ለመዘርጋት በአጠቃላይ የመንግስትነት ሚናውን በመወጣት ህዝቡንና ሀገሩን ሊያበለጽ ከሆነ ገንዘብ እንደሚያስፈልገው እሙን ነው። ገንዘብ በሶስት መንገድ ሊገኝ ይችላል። አንደኛው በርዳታ፣ ሁለተኛው በብድርና ሶስተኛው ከሀገር ውስጥ ገቢ በመሰብሰብ ነው። ነገር ግን በብድርና በርዳታ የሚገኘው ገንዘብ ጠቀሜታ ቢኖረውም ዘላቂነት የሌለው በሀገራችንና በህዝቦቿ ፍላጎት የምንጠቀምበት ሳይሆን በለጋሽ አካላት ፍላጎት እንድንተገብረው ጫና ያለበትና ነጻነትን የሚያሳጣ ነው። በመሆኑም በምንፈልገው መንገድ ለምንፈልገው ዓላማ ዘላቂነት ባለው ሁኔታ ሀገራችንና ህዝባችንን ልናለማና ልናበለጽግ ከሆነ ከሀገራችን ህዝቦች በተለያየ መንገድ የሚሰበሰበው ገንዘብ እጅግ በጣም ወሳኝና አለኝታችን ነው። ከዚህ ውስጥ ደግሞ በግብር መልክ የሚሰበሰበው አንዱና ዋነኛው ነው። አሁን ባለው ነባራዊ ሁኔታ በሀገራችን የምንሰበስበው ግብር የልማት ወጫችንን ከመሸፈን በተጨማሪ ግልጽ የሆኑ ዓላማዎች ያሉት ነው። ከዓላማዎቹ ውስጥ የሀገራችንን የወጭ እቅድ ከገቢ ጋር ተጣጥሞ የሚመራበትን መንገድ ማመላከት፣ ፍትሐዊ የገቢ ክፍፍል እንዲሰፍን ማድረግና ከሌሎች የሀገራችን ፖሊሲዎች ጋር ተቀናጅቶ የግሉን ክፍለ ኢኮኖሚ ለማበረታታት እንዲያስችል ተደርጎ የተቀረጸውን ተግባራዊ በማድረግ ላይ እንገኛለን። የአብዛኞቹ የሀገራችን ግብር ከፋዮች ሀገርና ህዝብ ወዳድነትና ቅንነት ትልቁን ድርሻ ቢይዝም ተቋማችንም ለግብር ከፋዮቻችን ምቹ ሁኔታ በመፍጠር አገልግሎቱን በማሳለጥና ተደራሽ በማድረግ የአሰራር ግድፈቶችንና ችግሮችን ለይቶ በማረምና ዘላቂ መፍትሄ በመስጠት በማስተማርና የአብሮነት ስራ በመስራት በዓለም አቀፍ የተከሰተው የኮሮና ወረርሽኝና በሀገራችን የተፈጠረው ሁኔታ ሳይበግረን ሀገራዊ ገቢያችንን ከመቼውም ጊዜ በተሻለ ሁኔታ ለመሰብሰብ ችለናል። ባሳለፍነው 7 ወራት ውስጥ 169.4 ቢሊዮን ብር ለመሰብሰብ አቅደን 169.5 ቢሊዮን ብር በመሰብሰብ የ7 ወር እቅዳችንን ሙሉ በሙሉ አሳክተናል ብቻ ሳይሆን ካለፈው በጀት አመት ተመሳሳይ ጊዜ አንጻር ሲታይ የ22.1 ቢሊዮን ወይም 15% እድገት ተመዝግቧል። ከተሰበሰበው 169.5 ቢሊዮን ብር ውስጥ 79.9 ቢሊዮን ብሩ ከናንተ ከከፍተኛ ግብር ከፋዮቻችንና በከፍተኛ ግብር ከፋዮች ቅርንጫፍ ጽፈት ቤት የተሰበሰበ ነው። በከፍተኛ ግብር ከፋዮች ቅርንጫፍ ጽፈት ቤት ያላችሁ ደንበኞቻችን በሰባት ወር ውስጥ የከፈላችሁት የብር መጠን ድርሻም ከጠቅላላው ገቢያችን ውስጥ 50% እና ከሀገር ውስጥ ገቢ ብቻ ተለይቶ ሲታይ ደግሞ 80% ድርሻ አለው። ባለፉት 7 ወራት በርካታ ስራዎች የተሰሩና የተሻለ ገቢ የተሰበሰበ ቢሆንም ከግብር ከፋዮቻችንና ከአጋር አካላት ጋር በመሆን በሁላችንም በኩል የምናስተካክላቸው ነገሮች ቀላል እንዳልሆኑ መግለጽ እፈልጋለሁ። ከከፍተኛ ግብር ከፋዮቻችን የምንጠብቀው ግብር መክፈልን ብቻ አይደለም። ከከፍተኛ ግብር ከፋዮቻችን ለአነስተኛና መካከለኛ ግብር ከፋዮችም ሆነ ለመላው የሀገራችን ህዝቦች የሥራ ተሞክሯችሁን እንድታካፍሉ፣ ዘመናዊና በቴክኖሎጂ የተደገፈ የአሰራር ስርዓት ዘርግታችሁ ለሌሎች የተሞክሮ ማዕከል እንድትሆኑ፣ ራሳችሁ የታክስን ህግና አሰራር ስርዓትን አክብራችሁ ሌሎችም ተግባራዊ እንዲያደርጉ የምታስተምሩ፣ ከደረሰኝ አጠቃቀም ያልተገባ ተመላሽ ከመጠየቅ፣ ከንግድ ማጭበርበርና ከሐሰት ኪሳራ ማሳወቅ፣
ከኮንትሮባንድ ጋር ተያይዞም ከሚፈጠሩ ድርጊቶች ነጻ የሆነ የንግድ ተቋም ገንብታችሁና በንግዱ ዘርፍ የሁሉም ነገር የልቀት ማከል ሆናችሁ ማየት ምኞታችን ነው። ይህንንም እንደምታደርጉ እምነታችን ከፍ ያለ ነው። ዛሬ የምናደርገው ውይይትም እንድትሆኑ የምንፈልገውን ለማሳካት ግባቱ ነው በማገልገል አስተዋጽኦ ይኖረዋል ብዬ አስባለሁ። በውይይት መድረኩ ላይ የከፍተኛ ግብር ከፋዮች ቅርንጫፍ ጽፈት ቤት የሰባት ወራት የገበያ አፈጻጸም ያጋጠሙ ችግሮችና የተወሰዱ የመፍትሄ እርምጃዎች ላይ በቅርንጫፉ ስራ አስኪያጅ አቶ ታሬሳን ሲሱ አጭር ጽሑፍ ቀርቧል። ቢሮ ቁጭ ብሎ ኦንላይን መላክ በጣም ሲምፕል ነው። ያላገበ ተጨማሪ መቀጫ በኩባንያው ላይ ያው በራሱ ላይ ያመጣልና ይሄ ተገቢ ብለን አንወስድም ሶ ይሄን ማሻሻል አለባችሁ ብለን እናስባለን። ተጨማሪ በወቅቱ ስታሳውቁና በወቅቱ ስትከፍሉ ከተጨማሪ ወለድና መቀጫ ትድናላችሁ ማለት ነው። ይሄን ግንዛቤ ወስደን አብረን መስራት እስከሆነ ድረስ ይሄንም በሚቻለው መጠን ሚኒማይዝ ማድረግ ያው ችግር የለም አይደለም ችግር ይኖራል ምንም ጥርጥር የለው ካቀም በላይ ከሆነ አፕን ያረጋል ግን በሚቻለው መጠን ግን ይሄን ሚኒማይዝ ማድረግ ያስፈልጋል። ፕሮፖርሊ መረጃዎቹ እየቀረቡ ነው ወዴት እየሰራን አይደለም በጣም ረጅም ጊዜ እየወሰደብን ነው ሶ በስታንዳርዳችን ይሄን አይደለም አንድ ተገቢ የሆነ ባለሙያ ለማደብ ጋፖች አሉ ከእናንተ ሳይድ መረጃው ወቅት ያለ ማቅረብ ጋፖች አሉ ከእናንተ ሳይድ ጊዜ ራስን ጥያቄ የሚሉ ጋፖች አሉ በእናንተ ሳይድ ያው በእኛ ሳይድ ያው የስነጓር ችግር እንዳለብን ግንዛቤ ወሰደናል። ሁለተኛ ያው የውድ ጥራቱ ላይ ችግር እንዳለ ግንዛቤ ወስደናል። ይሄ ሲባል ግን ስቲል ነው የማሸነፍ አቅማችን ከቅሬታም ከግብር ይግባኝ ከፍርድ ቤት ሂዶ ሲመር ስናሻሽል ወደ 81% አካባቢ ስቲል ነው ወደኛ ወይንም ለታክስ ኦፊሱ እየተወሰነ እንደሆነ ያው ውሳኔዎቹ ያሳያሉና ይሄ ሲባል ጥራቱም እየተወሰነ ነገር ቢጎልም ግን የተሻለ እንደሆነ ግንዛቤ መውሰድ ያስፈልጋልና እኮ ከስነምግባር ጋር የሚነሳውን ችግር ከመረጃ ማቅረብ ጋር የሚነሳውን ችግር እንግዲህ ስነምግባር ሲባል በአንድ ሳይድ ብቻ አለ ስለሆነ ተቀባይ ካለ ያው ሰጪ አለ ማለት ነው። ሶርሱ ሰጪ ነው ማለት ነው። ስለዚህ እዛ ጋር አብረን ከሰራን አይ ቲንክ እንቀርፋለን ብለን እናስባለን። ያው ያለውን ችግር አብረን በጋራ የመንግስት የሆነው ለመንግስት የራሳችሁ የሆነው ለራሳችሁ ከሆነ አይ ቲንክ ይሄን ብዙ ችግር አገኘን ብለን እናስባለን። ሶ በዚህ መሰረት ማየት አለብን። በተጨማሪም በታክስ ማጭበርበርና በሐሰተኛ ደረሰኝ ዙሪያ በገቢዎች ሚኒስቴር የታክስ ማጭበርበርና ምርመራ ዳይሬክተር አቶ ሲሳይ ገዙ ገለጻ ተደርጓል። በውይይት መድረኩ ላይ የተገኙ ተሳታፊዎች አስተያየትና ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል። ትራንዛክሽን ዴትና ቢል ኦፍ ሎዲንግ ወይም ኤልሲ ቀኖች አሉ። በጉምሩክ አንሰራር የቃዋጋ ብሎ የሚወስደው እቃው የተሸጠበት ወይም ትራንዛክሽን የተደረገበትን ቀን ሳይሆን እቃው የተጫነበትን ቀን አድርጎ ይወስደዋል። እቃው በተጫነበትና ትራንዛክሽን ዴቱ አሁን ባለው በውጭ ምንዛሪ ችግር መንገድ ሚኒመም ከ3 እስከ 4 ወር ጊዜ ይወስዳል። አንድ አምራች ዲል የሚያደርገው ዛሬ ነው። ምክንያቱም ፎረን ከረንሲ መቼ እንደሚያገኛ ያቀም ለምኖ ገዝቶ ነው የሚያመጣው። ስለዚህ ቅድሚያ ያስመርተና ያቺን ፎረን ከረንሲ ሲያገኝ ቶሎ ያመጣል። በዛ መሃል ሰፊ ልዩነት አለ። ዛሬ የገዛው ቃ 500 ሲሆን ምናልባት ቃው ሲጫን 600 ይሆናል። ስለዚህ ቃው 500 የገዛውን 600 ነው የሚል ኮንሰፕት ይዛል ጉምሩክ። ለተመሳሳይ ቃ ቀድም ላነሳውት 0% ለታክስ ለሚከፈልበት። ስለዚህ ይሄም አንፌር የሆነ ተጽዕኖ በአምራቹ ላይ ያመጣል። እና ምናልባት የጉምሩክ ሐሳብ ኢንቮይሱን አላምንም ከሆነ ትራንዛክሽኑ የተካሄደበትን ቀን አላምንም ከሆነ ኤልሲ የተከፈተበት ቀን አለ ትንሽ ኦን አቨሬጅ አካባቢ ይመጣ። ያንን የማይወስድበት ምክንያት ምን እንደሆነ ለኛ ግልጽ አይደለምና በዚህ ምክንያትም እየተጉላላን ነው። ከውጭ ምንዛሬ ገንዘብ ጋር ተያይዞ ኪሳራ እንዴት ይያዛል ጌም እንዴት ሪፖርት ይደረጋል የሚል መድረጋችን ማንቀጽ 9 ላይ ላውን ማንቀጽ ማነው 97ኛው ነው ማንቀጽ 44 ላይ ወይም 40 ምናምን ላይ አለና እኛ ሪያላይዝ ሲሆን የሚል ሁሉ ነው ግብር ከፋዮቻችን የፋይናንስ ሴክተርንም የመንግስት ባለ በጀት መስሪያ ቤቶችን ማስመጪዎችንም ላኮችንም ሁሉ ትሪት ምናረጋግጥበት እንትን ነውና
ከታክስ ጉ ከሌሎች ጋር ተያይዞ የገነዛቤ ክፍተት የለምና ምናልባት አንዳንድ ግብር ከፋዮቻችን ለኛ ሴክተር በልዩነታ ቢታየልን ከታክስ ጉ በተለየ ለፋይናንስ ሴክተሮች በተለየ ሁኔታ ይታይ የሚል ካልሆነ በስተቀር አይፋሬስ ላይም አሁን የታክስ ጋር ያለው ነው አፕላይ ያደረግን ያለ ነውና ምናልባት አሁንም እየተዘጋጀ ያለው መመሪያም ቢሆን ኢቨን የታክስ ጋችንን መንፈስ ነው ሙሉ በሙሉ የተቀመጠውና ማን ነው ከፊክስድ አሴት ጋር የተያዘ ሲሆን ካፒታላይዝ ይደረጋል እስከሆነ ከንግድ ዕቃ ጋር የተያዘ ደግሞ ከሆነ አክቹዋሊ የደረሰ ኪሳራ ከሆነ ከትራንስሌሽን ወይም ደግሞ ዶላርን ወደ ብር በመቀየር የሚመጣ ኪሳራ አይያዝም። አክቹዋሊ ዶላርና ብር ኤክስቼንጅ መደረግ አለባቸው ጌይን ወይም ደግሞ ማን ነው ሎስ ሪፖርት ለማድረግ ነው። የውጭ ምንዛሬውን እጥረት ዛሬ ተፈጠረ አይደለም፣ ባለፉት ሁለት ዓመታት የተፈጠረ አይደለም። ሲወርድ ሲዋረድ ባለፉት ዓመታት የተፈጠረ ሲስተሚክ ችግር ነው። የውጭ ምንዛሬ እጥረት የውጭ ንግዳችን ካለፈው አንድ ዓመት ወዲህ ትንሽ የመጀመሪያ አዝማሚያ ታየ እንጂ ከዛ በፊት በነበሩት አምስት ስድስት ዓመታት የውጭ ንግዳችን እያሽቆለቆለ ነበር የነበረው። ስለዚህ የውጭ ምንዛሬ እጥረት እና ፍላጎት አለ ከተባለ ማተኮር ያለብን የውጭ ምንዛሬ ግኝቱ ላይ እንዴት ነው መስራት የምንችለው? የውጭ ምርቶቻችን በግብርና ዘርፍ ያሉት እንዴት ነው የምናሳድጋቸው በሚለው ላይ እዚያ ያላቸው ሰዎች የበኩላቸውን ጥረት ማድረግ አለባቸው። በማኑፋክቸሪንግ ዘርፍ በተለይ በውጭ ንግድ ላይ የተሰማራቸው ሰዎች የውጭ ግኝትን እንዴት እናጠናክር፣ እነዚህን እና ሌሎች ታሳቢ አድርገን ካልሰራን በስተቀር ከውጭ ምንዛሬ እጥረት ልንወጣ አንችልም። ስለዚህ የውጭ ምንዛሬ እጥረት የውጭ ምንዛሬ እጥረት የውጭ ምንዛሬ እጥረት ብለን 30 ጊዜ የምንናገር አቅርቦቱ እንዴት እንደሚሻሻል ካልተነጋገር ወይም ደግሞ በዛ ላይ ረብር ካላደረግን የመፍትሄው አካል አልሆንም ማለት ነው። ስለዚህ በዚህ ላይ በዚሁ አጋጣሚ እዚህ ያላችሁ በዚህ በውጭ ንግድ ላይ የተሰማራችሁ ግብር ከፋዮች በዚህ ላይ ረብር እንድታረጉ በዚህ አጋጣሚ ጥሪ ማቅረብ ፈልጋለሁ። ኢንተርካምፓኒ ወጪዎች መልቲናሽናል ነን። ኢንተርካምፓኒ ወጪ ግድ ነው። ኢንተርካምፓኒ ወጪዎችን የተለያዩ ሰርቪሶች ከሄድ ኦፊስ ይመጣሉ። እኛ የምንጠቀማቸው አይቲ ኢንፍራስትራክቸሮች አሉ፣ የተለያዩ ኮንሰልታንትስ የምንጠቀማቸው አሉ። እነዛን ኦዲት በሚደረግበት ጊዜ መረጃ ስናመጣ ፌክ ይመስላል ነው የምንባለው። በጥቅሉ እንግዲህ ኤርካ ያሳተመውን የፌስ ሰመሪ ከውጭ ላኩልን አንልም። ስለዚህ የኤቪደንሱን ሰፊሽንት እና አፕሮፕሪየትነስ ለማየት ጋይድላይንም የለም እና እዚህ ላይ አሳይመንት ብትወስዱልን እባካችሁ ለማለት ነው። የኢንተርካምፓኒ ትራንዛክሽን በተመለከተ አብዛኛው ግብር ከፋዮች የምታነሱት ነው እና እኛ አሁን ኢንተርካምፓኒ በተለይ ፓረንት ለሰብሲጀሪ ለእህት ኩባንያ የምታደርጉት ግብይት አይቻልም የሚል አይደለም እና ስለዚህ መቀመጥ ያለባቸው ቅድመ ሁኔታዎች አሉ እና ምናልባት አገልግሎቱ ለመሰጠቱ ኤቪደንስ አቅርቡ አብዛኛዎቹ የምንጠይቀው ይህንን ነው እና ውል ሁለተኛ ደግሞ አርምስ ሊንግዝ ነው። አብዛኛው የሄድኳርተር ከብራንቾች ጋር ሲስተር ካምፓኒ ከአንደኛው ጋር ፓረንት ከሰብሲጀሪ ጋር የሚያደርጉት ግብይቶች ያው በባህሪው ጥርጣሬ የሚፈጥሩ ናቸው። ስለዚህ ኢትዮጵያ ውስጥ ላለው ብራንች አስፈላጊ ነው ወይ? አዎ፣ በዚህ ምክንያት አስፈላጊ ነው። ውል አላቸው ወይ? ትራንዛክሽኑ ደግሞ አርምስ ሊንግዝ ነው ወይ? ኮምፓራብል ነው ወይ? ሌላው ኢንዲፔንደንት ከሆኑ አካሎች የሚደረጉት በዚህ ሌቭል አይተን እነዚህ ሶስቱ ነገሮች በማይሟሉና ወጪው የግድ ቫሊድ ነው ተብሎ በማይታመን ሰዓት ውድቅ የሚደረግበት ኮንዲሽን ይኖራል እንጂ በእነዚህ በግንኙነት ያላቸው ግብር ከፋዮች ግብይት ማድረግ አይችሉም የሚል እንትን አይኖርም እና ምናልባት ይህንን በጋራ እያየን እናንተ ማስረጃውን እያዘጋጃችሁ በዚህ ሶልቭ ማድረግ እንችላለን። ሌላው ዲስክሪሚኔሽን ቫሊዩስ በጣም ኢምፖርታንት ናቸው። መስሪያ ቤቱም ይህንን አውቆ ታማኝ የሆኑ ግብር ከፋዮችን የሚሸልምበት የሚያበረታታበት ለይቶ የሚያይበት አሰራሮችን እየዘረጋ ነው። ነገር ግን ይህ በቂ ነው ማለት አይቻልም። ምክንያቱም በመስመር ውስጥ ስርዓት ባለው መንገድ ገብተው ስማቸውን ጠብቀው ጉድላቸውን እያጠናከሩ ለመሄድም እንደዚህ አይነቱ አሰራር ስለሚጠቅማቸው ብዙዎች ይህንን መድረክ እንደ አንድ ኢቭን የቢዝነሳቸው ሪፒቴሽን የሚገነቡበት ስለሆነ ለራሳቸውን በከፍተኛ ሁኔታ የሚያዩት ነው። ስለዚህ ሽልማት ከመስጠት ባሻገር በአሰራሮችም ላይ የተለያዩ ቅድሚያዎችን ከመስጠትም ባሻገር ኦዲት ሰርቪሶች ላይ
ትረስት ኦሪጂነስን ላይ በተለይ ታማኝነታቸው በመንድ ነው የሚለካው የሚረጋጋው። ሌሎች በፍራውድ ላይ በከፍተኛ ሁኔታ አሉ የሚባሉ አካላት ወደ መስመርም እንዲገቡ እነኚህን አስቀድመን የለየናቸውን ታማኝ ግብር ከፋዮች እንዴት ነው የምንጠቀምባቸው የሚል ስትራቴጂክ እይታ መስሪያ ቤት ይዞ ቢሰራ መልካም ነው የሚል አስተያየት አለኝ። ውቅና የተሰጣቸው ድርጅቶች መከበር አለባቸው የተባለው ልክ ነው፣ እናከብራለን። መመሪያም እየተዘጋጀ ነው፣ ለሚኒስትሮች ምክር ቤት ተዘጋጅቶ ይቀርባል፣ ይጸድቃል። እንደነዚህ አይነት በተለይ በፕላቲኒየም ደረጃ ያሉ ምን ጥቅም ማግኘት አለባቸው? በወርቅ ደረጃ የተሸለሙ ምን ጥቅም ማግኘት አለባቸው? በብር ደረጃ የተሸለሙ ምን ጥቅም ማግኘት አለባቸው? በሚል በሚኒስትሮች ምክር ቤት የሚጸድቅ የተዘጋጀ ረቂቅ መመሪያ አለ። እሱ ሲጸድቅ ተግባራዊ ይደረጋል። ለምሳሌ በፕላቲኒየም ደረጃ የተሸለሙ በዓላት በሚደረግበት ጊዜ መቀመጫ ቦታቸው ሄድ ላይ መሆን እንዳለበት ሁሉ ፕሮፖዛል ተዘጋጅቷል። በአየር መንገድ ሲሄዱ ከነ ቤተሰባቸው እንዴት መስተናገድ እንዳለባቸው ፕሮፖዛል ተዘጋጅቷል። በመንግስት ተቋማት አገልግሎት ፈልገው ሲሄዱ እንዴት መስተናገድ እንዳለባቸው በዝርዝር ተዘጋጅቷል። ስለዚህ ለምስጉን ግብር ከፋዮቻችን እስከ መጨረሻው ጎንበስ ብለን እናገለግላቸዋለን፣ ክብርም እንሰጣቸዋለን። ኤክሳይስ ላይም አንዳንዴ አሁን በቅርብም ላውንች እናደርጋለን እንደዚህ ሻምፖና ኮንዲሽነርስ ሲጻፍ ጀነሪክ ኔሞች ይጻፋሉ። ለምሳሌ ኤክሰፕት ሻምፖ ይልና ያስቀምጠዋል። እንግዲህ ሻምፖም ኮንዲሽነርም የተያዙ የጸጉር ንጽህና መጠበቂያ እንበላቸው ወይስ ሲምፕሊ እንደ ሳይንሳዊ መንገድ ይሄ ኬሚካል ያለው ይሄ ምናምን የሚል ዴፊኒሽን የለውም። እና እንደዚህ ኢንተርፕሪቴሽን ኮሚቴ ካለ ወይም አላቂ ይሆናል ሊኖር ይችላል። በዛ መልኩ ኢንተርፕሪቴሽኑ ራይት ኢንተርፕሪቴሽን እኛም የጽሁፍ ኢንተርፕሪቴሽን ሰጥታችሁን ወደ ስራው ብንጀምር፣ ሻምፖና ኮንዲሽነር ያው ከኤክሳይዝ ታክስ ነፃ ናቸው። ግልጽ ተደርጎ ነው አዋጁም ላይ የተቀመጠው። በተለይ በትንሽ ግራ የሚያጋባ ነገር የነበረው ከዚህ ከኮስሞቲክስ ጋር የጸጉር ቅባትና የፊት ቅባቶች ነበሩ። እነሱንም ከአዋጁ ከወጣ በኋላ ለይተን ኤክሳይዝ የትኛው ይመለከተዋል የትኛው ይመለከተው የሚለውን በግልጽ ተለይቶ የተላለፈ ስለሆነ በዛ ብንወስደው ጉምሩክ ኮሚሽን ዋጋዎችን የሚተነትንበት የመረጃ ቋቶች አሉት። አንደኛው ኩዌሪ የሚለው የራሱ መረጃ እንትን ያደረገው ነው። ሌላው ደግሞ ኢንተርናሽናል ፕራይስን ብረትን የመሳሰሉት ዌብሳይቶችን እንትን አድርጎ ሰብስክራይብ አድርጎ መተንተኛ መንገዶች አሉት። እነዛም ሜታል ቡሌቲና ኦርቢስ ስቲል የሚባሉ ተቋሞች አሉ። ነገር ግን እነሱንም አይጠቀምም። የሚያሳዝነው ነገር ከነሱ ዋጋ ከወሰደ በኋላ የተወሰነ ፐርሰንት ይጨምርበታል። በምን ሎጂክ እንደሚጨመር ለኛ ግልጽ አይደለም። እነዚህ ተቋሞች ዋጋቸውን የሚተነትኑት ከኢንተርናሽናል መልቲናሽናል ኮርፖሬሽን ትሬድ ሃውሶች ዋጋ ሰብስበው ነው የሚያመጡት። ያንን መረጃ እየተጠቀመ እንደገና በአምራቹ ላይ ሌላ ዋጋ የሚጨምርበት አሰራር ግልጽ አይደለም። መነሻው ምን እንደሆነ አናቀምና በዚህ ጉዳይም መልሳቸውን ቢሰጡን። አንድ ኪሎግራም ያርን ዜሮ ጥሬ ዕቃ ነው። የስ ግን 0.40 የሚባል ዋጋ የለም። ከየትኛው መምራች ሊያመጡ እንደዚ አይነት ብሎ ነገር የለም። ነገር ግን እዚህ ፖይንት ላይ ክርክሮች ማካሄድ ይቻላል። ያመጣሁት በ0.40 ነው ተብሎ ክርክሮች ሊካሄዱ ይችላሉ። ክርክሮች ግን መሆን ያለባቸው በአንድ ክርክሮች እና በህግ ታማኒ የሆኑ የዋጋ ክርክሮች መሆን መቻል ይጠበቅባቸዋል። ክርክር ሊቀርብበት አይችልም መከራከሪያ ሳይሆን መከራከሪያው ኦብጀክቲቭሊ በህግ ተቀባይነት ሊኖር የሚችል የዋጋ መከራከሪያ ለመቀበል ያለበት ሆነ የሚያምነው እና ደረጃ ያከራክራል። ካስተመሮች እቃ ይገዛሉ። እቃ ከገዙ በኋላ የሀሳብ ለውጥ ያደርጉና እቃው እንዲመለስላቸው ይጠይቃሉ። እቃ ሲመለስ ሪፈንድ ይደረጋል። አይ የተሸጠ እቃ አይመለስም እንዳንል በሸማቾች ሕግ መሰረት ማንኛውም ካስተመር ሀሳቡን የመቀየር መብት አለው። ከሸማቾች ሁሉ ደብዳቤ ሊጻፍ ይችላል፣ ሊከሱ ይችላሉ። ጭቅጭቅ ነው እና ሪፈንድ ደግሞ ከሶስት ከአራት በላይ ከበዛ ልክ
ታክስ እንደማጭበርበር ተደርጎ እናንተ ውስጥ የመወሰድ ነገር አለ እና ይሄንን ሁለቱ መስሪያ ቤት ተጣጥመው ወይም የምናስተናግድበት ሌላ መካኒዝም ካለ ቢታይ የሚል ነው። አመሰግናለሁ። ግብይት ከተደረገ በኋላ በተለያየ ምክንያት ግብይት በሚፈርስ ሰዓት በሶስት ወር ወይ ደግሞ ከዛ በላይ ቆየ በሚል ሪፈንድ አይሰራልንም የተባለው ነገር ምናልባት እኛም እንደ ቅርንጫፍ ስብሰባ ስፔሲፊካሊ ከዚህ ጉዳዮች ጋር ተያይዞ የሚነሱ የግንዛቤ ክፍተቶችን በተመለከተ ያረምንበት ሁኔታ አለና ግብይት በሻጭና በገዥ መካከል በተደረገ ውል መሰረት ሊፈርስ ይችላል። በሚፈርስ ሰዓት ግን የሚያስፈልጉ ቅድመ ሁኔታዎች እስካሉ ድረስ በታክስ ሕጋችንም አልተከለከለም። በአካውንቲንጉ እንደሚፈቀድ ሁሉ በታክስ ሕጉም ግብይት በፈረሰ ሰዓት ማስተካከያ ይደረጋል እና ቅድመ ሁኔታዎች አሉ። ማስተካከያ ለመስራት ግብይት ፈረሰ ስንል በተለያየ ምክንያት በምርት ጥራት ምክንያት፣ በከስተመር ፍላጎት መቀነስ ምክንያት ሊሰረዝ ይችላል እና በሚሰረዝ ሰዓት ግን በተጨማሪ የታክስ አዋጅ ቁጥር 285 አንቀጽ 13 ላይ እንዲሁም አጠቃላይ ከሽያጭ መዝገብ የመሳሪያ አጠቃቀም ጋር ተያይዞ የሚፈጠሩ ስህተቶችን በተመለከተ እንዴት ይታረማሉ የሚል 28 ላይ የተዘጋጀ እና ተግባራዊ የሆነ ማኑዋል አለ እና በማኑዋሉ መሰረት የግብር ከፋዮቻችን ጥያቄ ምንድን ነው? እያንዳንዱ ለሚፈርስ ግብይት እውቅና ስጡን ነው። እንደዚህ አይነት ነገሮች ሳይሆን እኛ እንደ ቅርንጫፍ ሪፈንድ እናደርግ ምንችለው ከማሽን አጠቃቀም ጋር ተያይዞ የቁጥር የዩኒት ፕራይስ የተለያዩ ስህተቶች በሚኖሩ ሰዓት ከአጠቃቀም ጋር የተያዙ ስህተቶች በሚኖሩ ሰዓት ሪፈንድ አለው። ፕሮሲጀሩን በዛ ይሳቀላል። ነገር ግን ኖርማል የግብይት መፍረስ ከሆነ በሻጭና በገዢ መካከል ለሚደረግ ከሆነ ግን በአንቀጽ 83 በ983 አንቀጽ 113 እንዲሁም በ285 አንቀጽ 13 ዝርዝር ሁኔታዎች እስከተሟላ ድረስ ማረም ማሳከል ትችላላችሁ ብለን ይብን ኦፕሽን ኦፊሻልም የግንዛቤ ክፍተቶች ናቸው ብለን ለእያንዳንዱ ለምንጠይቁት ግብር ከፋዮች ምላሽ እየሰጠን በመሆኑ ምናልባት በዚህ ቢታረም አንመልስም፣ ሶስት ወር አልፎታል፣ አንድ ወር አልፎታል የሚል እንደ ቅርንጫፍ እንደዚህ ነገሮች ካሉ የሚታረሙ ናቸው እና አብዛኞቹ ግብር ከፋዮች ግን በዚህ መልኩ የምናስተናግድ መሆኑን ለመግለጽ ነው። የኢትዮጵያ ብሔራዊ ባንክ ከቅርብ ጊዜ ወዲህ አንደር ኢንቮይስን ለመቆጣጠር ወይም ኦቨር ኢንቮይስን ለመቆጣጠር አንድ ክፍል አቋቁሟል። ድሮ የነበረ ነው አውቃለሁ፣ ግን እንደገና ተቋቁሟል። መቋቋሙ መጥፎ አይደለም፣ ጥሩ ነው። ግን ተመሳሳይ ስራ በጉምሩክም ይሰራል። ስለዚህ አንድ ድርጅት ሁለት ቦታ ቼክ ይደረጋል። መቼክ መደረጉ ብቻ አይደለም፣ ይሄ ክፍሉ ራሱ በደንብ ያልተደራጀ በበቂ መረጃ የሌለው የአምራቹን እንትን ጊዜ የሚያባክን በተመሳሳይ ጊዜ 10 ጊዜ እያመላለሰ እንትን የሚያደርግ ስለሆነ በዚህ አጋጣሚ ጥቆማ ለመስጠት ነው። ከተደራጀ አይቀር በደንብ ይደራጅ፣ በሰው ኃይል በመረጃ ተቋቁሞ እንትን የሚደረግበትን አሰራር ቢፈተሽ ጥሩ ነው የሚል ሐሳብ ለመስጠት ነው። ባንደሩ ወስ ምክንያት ወዲያውዲ ያምን ትንሽ መቁላላት አለ የሚለው ጥያቄ ሳይሆን መነሳት ያለበት ባንኮችም ሆነ የጉምሩክ ኮሚሽን ባንደር ኢንቮይስ ላይ መባል ካለበት ባንደር ኢንቮይስ ላይ ጠንካራ እርምጃ ጠንካራ ክትትል እያደረገ አይደለም ተብሎ ቢጠቀስ ትክክለኛ ጥያቄ የሚሆነው ይሄ። ስለዚህ በዚህ ረገድ በእኛ በኩል መመሪያ አለ። ይህንኑ መመሪያ በትክክል ባንኮች ተላልፎላቸዋል። ይህን ተግባራዊ እንዲያደርጉ በዚሁ መሰረት ስራቸውን እንዲሰሩ ማድረግ ይኖርብናል። በእኛም በኩል በብሔራዊ ባንክ በኩል የሱፐርቪዥን የተጠናከረ የሱፐርቪዥን ስራ እንሰራለን። በመመሪያው መሰረት ያልሰራ ባንክ ካለ ከፍተኛ ቅጣት ይጣልበታል፣ ይህን ባንኮችም ያውቁታል። ያም ሆኖ ግን አሁንም በባንኮች አካባቢ ይሄ የአንደር ኢንቮይስ ችግር የለም ማለት አንችል አለ። ችግሩ በጣም ሰፊ ችግር ነው ያለው። በዚህ ረገድ በጣም የተጠናከረ ስራ ለመስራት አስበናል። በዚህ ረገድ እዚህ ያላችሁ እዚህ መድረክ ያላችሁ ሌላ በጣም ይህንኑ ፕሮግራም የሚከታተሉ ሰዎች ወደ አንደር ኢንቮይስ የግብይት ስርዓት ውስጥ ሰው መግባት የለበት። በሀቅና በሀቅ በእውነት ግብይቶች ይፈጸሙ። መከፈል ያለበት ግብር ይከፈል እና በዚህ ረገድ ያለውን በተመለከተ በጉምሩክ ኮሚሽን በኩል የሚሰራ
በእኛም በብሔራዊ ባንክና በባንኮች በኩል አካባቢን እንሰራለን። እነዚህ ሁለቱ ተቋማት በጋራ ሆነን ይህንን መልክ ለማስያዝ ጥረት እናደርጋለን፣ የተጠናከረ ስራ እንሰራለን። በዚህ ረገድ እናንተም የበኩላችሁን ድጋፍ እንድታደርጉ በዚሁ አጋጣሚ ለማሳሰብ እፈልጋለሁ። ከኤክሳይዝ ጋር የተያዙ የተነሱ ጥያቄዎች ላይ አስተያየት ለመስጠት ነው። ያው ኤክሳይዝ አዋጅ ባለፈው አመት ስራ ላይ እንዲውል መውጣቱ ይታወቃል። ገና አንድ አመትም እድሜ ያለው ነው። በዚህ በአፈጻጸም ሂደት የሚገጥሙ ችግሮች ሊኖሩ እንደሚችሉ ይገመታል። በሂደት የሚነሱ ነገሮች በእንደዚህ አይነት መድረክም በሌሎችም የሚመጡ ፊድባኮችን እየያዙ እንደገና ማየት የሚገባቸው ጉዳዮች ካሉ በጥናት ማየት የሚገባ ጉዳይ ነው የሚሆነው። ኤክሳይዝ ታክስ እና እንደገና አሁንም ከሰከንድ ስኬጁል ጋር በተያያዘ ነው። እነዚህ የአትክልት ቅቤዎች ለጤና ከፍተኛ ጉዳት ስለሚያስከትሉ ነው ከፍተኛ ኤክሳይዝ ታክስ ይጣለባቸው። ይሄንንም ከጤና ጥበቃ ሚኒስቴር ጋር በመመካከር ነው የተደረገው። ማለት የኤክሳይዝ እንዳለ እነዚህ አትክልት ቅቤዎች እንዳይገቡ አይደለም የተከለከለው፣ ኤክሳይዛቸው ከፍተኛ ስለሆነ አጠቃቀማቸውን ህብረተሰቡ እንዲቀንስ ነው። ስለዚህ በዛ ብንወስደው ግን ይሄ ኤክሳይዝ ታክሱ በድርጅቱ ላይ ወይም በዘርፉ ላይ ተጽዕኖ አሳድሮ ከሆነ ያሳደረውን ተጽዕኖ ኤክሳይዝ ታክስ ያሳደረውን ተጽዕኖና ያስከተለውን ችግር በማጥናት እንደገና ማየት የሚቻል መሆኑን መግለጽ እወዳለሁ። ሌላው ከዘይት ጋር የተያዘ ከዚህ በፊት ያው ኮቪድ የሚያስከትለውን ተጽዕኖ ለመቀነስ ተብሎ ዘይትና የተመረጡ የምግብ ሸቀጦች ከማናቸውም ቀረጥና ታክስ ነፃ እንዲደረጉ ተደርጓል። ህዳር 23 ላይ ግን ዘይት ላይ 5% እንዲጣል ነው የተደረገው። ይሄ አላማው ምንድነው? አንደኛው ገቢ ለማግኘት ነው ዘይት ላይ እንትን የተባለው። ከዚህ በፊት ዘይት ላይ ተጥሎ የነበረው 30% እና 10% ሱርታክስ ነበረ። አሁን ምንድነው 5% ነው የተጣለው። ሱርታክሱም አልተጣለበትም ተመልሶ። ስለዚህ በዛ ነው የገባ እቃም ቀድሞ የገባ አለ የተባለው። ቅድሚያ ኢንፎርሜሽኑ ቢወጣ ኖሮ ያው ነጋዴው አምጥቶ እንዳለ አከማችቶ ሌላ የገበያ እንትን ነው የሚፈጠረው። ይሄንን ለመከላከል ተብሎ በጣም ሚስጥራዊነቱን በተጠበቀ ሁኔታ ነው ያው በ22 ለጉምሩክ ደብዳቤው እንዲተላለፍ ተደርጎ በ23 ጀምሮ ስራ ላይ እንዲውል ነው። ይሄም ማለት ምንድነው ሁሉም ነጋዴ እኩል ነው ታክስ የሚከፍለው። ስለዚህ ሁሉም እኩል የሚከፍል ከሆነ እኩል ነው እኩል ገበያ ላይ ነው የሚወዳደረው። በዛ ላይ የተጣለው ሬት ደግሞ በጣም ዝቅተኛ ሬት ነው። ምክንያቱም ፊት ዘይትን 30% ከስተም ዲዩቲ እና 10% ታክስ እየከፈሉ ነው ሲተናገሩ ነበር። ያ ሁሉ ቀርቶ 5% ዛት ማች ኢንፍሉዌንስ የሚያደርጋቸው ስላልሆነ በዚህ ብንወስደው ነው። የገቢዎች ሚኒስቴር ከግብር ከፋዮቹ የሚቀርቡ ጥያቄዎችንና ቅሬታዎችን በውይይት ለመፍታት እንዲሁም ግብርና ታክስ ለመሰብሰብ ከሁሉም አካላት ጋር ተቀራርቦ ለመስራት እየተዘጋጁ ያሉት የውይይት መድረኮች እንዳስደሰታቸው በቀጣይም አጠናክረው እንደሚቀጥሉ የውይይቱ ተሳታፊዎች አንስተዋል።